እነዚህ ሰዎች ቤታችን ድረስ ገብተው በመካከላችን ተቀምጠው ጭራሽ ምንም ነገር አልተሰማንም አባታችን ያን የጀመረው አመጽ በደም ሊያበቃ ነው ብዬ በጣም ፈርቻለሁ ወንድምሽና ቤተሰብሽ ልትጠብቂና ልትከላከይ የምትችው አንቺ ነሽ እንደ ማዕበል ሊጠራርጉን የተነሱት ጠላትሽን በእጅሽ ልታደርጊዋለሽ በእጅሽ ታስገቢዋለሽ ጭንቅላቱን ደረትሽ ልታስደግፊዋለሽ አንቺ እዚህ የመጣሽው እኔን ለመግደል ነው ከሁለት አንዳችን እንሞታለን ብለሽ አልገብተሻል አሁን በደንብ ተቃርበሻል ሲቤል ለሁላችሁም የቱቦዎቹ አባላቶች በሙሉ ትኩረታችሁን ወደዚህ አርጉ የወፎቹ መንጋ መጥቷል ሰይጣኖች ሰይጣኖች ራሞ ዘወትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ላይ በቃና